እንኳን ደህና መጣችሁ ለዚህ ምሽት። ይሄንን ለምን መስራት በ2500 መስራት የፈለኩት ለምንድን ነው? ይሄንን ስል ስታዩ ይሄ ልጅ 9 አመቱ ነው። አሁን 18 አመቱ ነው። ይሄ ልጅ ሆኖ ነው የምታዩት ፎቶ። ጡረታ የወጣ ወታደር ነው። ታይፕ ያረጋል፣ አይፓድ ይሰራል። ማስታወሻ ግን አይዝም። ሁልጊዜ ልብሶችን ይለያል። ጥሩ ነው። ይሄንን ግን መስራት አይፈልግም እሱ። ይሄ ዝግጅት አንድ ሰዓት ተኩል ይፈጃል። ጥያቄም ካላችሁ ለመመለስ ሞክራለሁ። ከ2005 ጀምሮ ብዙ ዝግጅቶችን አካሂጃለሁ። ለወላጆች፣ ህግን ለሚያስፈጽሙ አካሎች አሌክዛንድሪያ ውስጥ ሌሎቹ ደግሞ ለእሳት ብርጌድ እነዚህ የመሳሰሉ ክፍሎች ነው። መናገሬን ቀጥላለሁኝ። የዚህን ሲንድሮም የኦቲዝም ሲንድሮም የሰማ ማን ነው ከእናንተ ውስጥ? ካለፈው ዓመት ሜይ ጀምሮ ምንም ችግር የለም። ያንን ዲያግኖይዝ ወይም ስለ ህመሙ ማወቁ ትርጉሙ ከፍተኛ ወይም ዝቅተኛ ነገሮችንም አካቷል። ኦቲዝም ያለበት ብዙ ጊዜ ሄድፎን ይጠቀማል። የአእምሮ አይደለም፣ የሳይኮሎጂም አይደለም። ህክምና መድኃኒት ብንሰጡት ይሻላል ይባላል። ግምቱ ግን ያ ሰውዬ በመድኃኒት ላይ ስላለ ይሄ መድኃኒት ድረግ አይደለም ወይ መድኃኒት አይደለም ይሄ ኦቲዝም ነው ተብሏል። ስለዚህ በተገቢ ሁኔታ መተግበር አለበት። ጥሩ ትርጉም የሚሰጠው ለኦቲዝም ተገምግሞ ነበረ። ወታደር ሆስፒታል ውስጥ እኔ አልንቀሳቀስም፣ ምን እንደሆነ ግን አናውቅም። ምንም ነገር በእጁ ላይ አልተሰማውም። ሁሉም የተለያየ አይነት ነገሮችን የሚያውቁበት ሁኔታ አለ። ግን እሱ ምንም ይሄንን ሲደረግ ሁሉ የሚሰማው ነገር የለም ኦቲዝም ስላለበት፣ ወይንም ምላሽ አይሰጥም። ለዛ ሁሉም ሰው ይለያያል በዛ ሁኔታ ላይ። አንዱ ከአንዱ ያለበት ኦቲዝም ይለያያል። ለምሳሌ እኔ ፈጣን የሆነ ከመጽሐፍ ውስጥ ያገኘቱ ልነግራችሁ እንችል ይሆናል። ብዙ ነገር ልነግራችሁ አልፈልግም እዚህ።
ምን ያህሉ ልጆች በኦቲዝም ሰው ይጠቃል የሚለውን ስናይ ማንኛውም ዓለም ላይ ያሉ ሰዎች በሙሉ በኦቲዝም ይጠቃሉ። በዓለም ላይ የኦቲዝም ሬቱ ወይም ደረጃው ስለ ኦቲዝም በማወራበት ጊዜ ብዙ አይነት ኦቲዝሞች አሉ። እንደ ካንሰር የሆኑትም አለ። ብዙ አይነት ደግሞ ካንሰሮች እንዳሉ ሁሉ እንደዛም ብዙ አይነት ኦቲዝሞች አሉ። ብዙ 3 ሚሊዮን ሰዎችን ያጠቃል። ባለፈው ከሲዲሲ የመጣው ሪፖርት ሳይ ይህን የሚያገኙት ኦቲዝም ያለበትን ሰው በቶታል በአሜሪካን ፖፕሌሽን አካፍለው ነው። 7 ዓመት ያለም ኦቲዝም እንዳለ ተነግሯል። በ1990ዎቹ አካባቢ ነው በጣም ብዙ የሆነ ኦቲዝም። ለምን እንደሆነ ግን አላወቅ ነው። ከሲዲሲ ያገኘ ነው ብዙ ቁጥር አለው። 2014 168 ነው። ባለፈው ሳምንት ይህም እንደዚሁ 168 ነው ብለዋል። 145 የሚል አለ። ከዛ ደግሞ በፊት 150 ነበረ። ይሄ ምን ማለት ነው? እነዚህ ሲዲሲ ሁለት ሪፖርቶች የስምንት ዓመት ልጅ ናይ ነው። ይሄ ቁጥር 12 ዓመት ሆኖታል። ይሄኛው ቁጥር ወይም ዳታ ብዙ ወንዶችና ሴቶች እናገኛለን በኦቲዝም። የኔ ግምት 133 ሊሆን ይችላል ብዬ ነው። ምን እንደሆነ ግን አናውቅም። ዋጋው ይሄንን ለማጥናት ሃርቫርድ ያጠናው ጥናት አለ። ባለፈው ዓመት 265 ቢሊዮን ህክምና ቤታቸውን ጨቅም ትምርታቸውን ቤተሰቦቻቸውንም ሁሉም አንዳንዶቹ ሙሉ ለሙሉ ላይሰሩ ይችላሉ። ቤተሰቦቹ ግማሽ ሰዓት ሊሰሩ ይችላሉ። ይሄ ቁጥሩ ነው የሚሰጣችሁ። አካባቢያዊ ትምርት ቤቶች በ2014 የወጣው በትምህርት ላይ ያለው ኦቲዝም ያለውን ዳታ ነው የምናየው። ይሄ 50% ነው የሚያሳየው። በህዝብ ትምህርት ቤቶች ውስጥ የግል ትምህርት ቤት ውስጥ ይህንን ኦቲዝምን የምንከታተልበት ዳታ የለም። ከተማሪዎቹ ከወጡ በኋላ ሁሉ ነገር አይኖርም፣ መከታተልም አንችልም። ይሄ የህዝብ ትምህርት ቤትን በሚመለከት ነው። ስቴትን በሚመለከት ደግሞ በ1990 ይሄ ያሳያል። ጥሩ ትምህርት ቤቱ ጥሩ መሆኑን ነው የሚያሳየው ይሄ ዳታ ወይም ይሄ ቁጥር ወይስ ምንድን ነው? ሰዎች ይጠሩኝና የሚነግሩኝ ሶስት አማራጮች አሉን። በአጠቃላይ ጥሩ ትምህርት ቤት አለ፣ መጥፎም ትምህርት ቤት አለ። ጥሩ ደግሞ ደረጃ ያለው አለ፣ የሌለውም አለ። ሁሉም ያው ጥሩ ትምህርት ቤት አለ፣ ጥሩ ትምህርት ቤት የለም። ግልጽ ነው።
ወደ 2000 መጥቷል ከፍ ብሏል። ምክንያቱ ምንድነው? ኦቲዝም ከፍ ያለ ያደገ የመጣው ናው ኦቲዝም እንላለን። በፊት ግን ሌላ ነገር ተብሎ ነበር የሚጠራው። በ2000 11 እስከ 14 6200 ነበረ። መልሱ ላይ መልስ ይችላል። ያ ለምን አሁን ብዙ ኦቲዝም መኖሩን ያላይ ነግረን ይችላል ይሆናል። ይሄንን ካልን በኋላ መናገር የማይችሉ ምን እንደሚሆን አንዳንድ ድንገታዊ ነገር ሲኖር ያው ምላሽ አይሰጡም። እሳት ሲኖር ደግሞ ኦቲዝም ሰዎች ኦቲዝም ያለባቸው ሰዎች በጣም ያሰጋቸዋል። እሳት ከሆነ ችግሩ ያ የግላቸው ችግር ነው። ለምሳሌ ፋየር ነበር እሳት ነበር ከ3 አመት በፊት የ13 አመት ልጅ እሳት ሲያይ ወላጆቹን እና ሌሎችን ጠርቶ አሳይቷል። ብዙ ጊዜ እሳትን የሚያጠፉ ሰራተኞች ቤት ጋር እንደሚገቡ ላይታወቅ ይችል ይሆናል። እሳት ለኦቲዝም ትልቅ አደጋ ደግሞ ሁለተኛው ነው። ለምሳሌ የቢዝነስ አካባቢዎች፣ ንግድ የሚፈጸምባቸው አካባቢዎች እና መንገዱን አቋርጦ ያንን የተባለውን ነገር ለመያዝ ይፈልግ ይሆናል። መንገዱን አቋርጦ የል ነው ስሙ። ለምሳሌ አቆመ፣ አቁም ስንለው ጥሩ ነው። ልጁን ግን ወደሚፈልገው ወደ ሳሩ ቦታ መውሰድ አልቻለም። ይሄ ለኛ ልጆች አይደለም። በአጠቃላይ አንዳንድ ጊዜ በጣም ያስደንቃል የመቋቋም ችሎታቸው። ለምሳሌ በበረዶ ጊዜ በባዶ እግሩ እኔ ልጅ ይሄዳል። ተነስቶ መሮጥ ይፈልጋል። የዋኛ ለግማሽ ሰዓት ያክል ታህሳስ አካባቢ ጃንዋሪ ላይ ነበር፣ ይበርድ ነበረ። የሰውነት ቅዝቃዜ አጋጥሞት ነበረ። ያንን መቋቋም ችሎታቸው ይለያያል። inappropriate relationships and such in socially inappropriate ways, indecent exposure,
ቀጥ ያለሽ በየሄደበት ቦታ ብዙ ላፕቶፕ ላይ ተቀምጦ ጥሩ ስራ ይሰራ ነበር እና ተገረምኩኝ ነኝ ጥሩ ሆነ በጣም ደስ የሚል ነገር ነበር የሴቶች ጸጉር ላይ ያለው ሻምፖ ሲያሸት ደስ ይለዋል ትንሽ ያለ እሺ ግን ትልቅ ያለ ሴቶችን ጠይቆ ሰዎች ይህንን አስቡ ያው እንደዚህ አይነት ሽታ እንደሚያስደስታቸው በትንሹ መቋቋም ይችላለሁ ግን ያ ብቻ በቂ ላይሆን ይችላል ብሎ ሊል ይችላል ሌላው ደግሞ ሃይፖቶኒያ የሚባለው ነው ከአምስት ዓመት በፊት እንደዚህ የሞተ ሰው አለ እንደ ሁኔታው መተንፈስ ስላልቻለ በዛ ምክንያት ሞተ በደህና ሁኔታ ማድረግ ሲገባው ፊቱን ወደ ፊት ለፊት አድርጎ በማድረግ ሲገባው የዚህ አይነት እድገቱ በጣም መታወቅ አለበት የዚህ አይነት የኦቲዝም እድገት እና ቀጥላለሁ አሁን አይን ተኮር ብለው አያዩም ካየዋችሁ ሙሉ ለሙሉ እናንተን አይን ላይን አያያቸውም ስለዚህ እንደዛ ካልሆነ ደግሞ እውነተኛ ነው ብሎ ለማለት ሊያጠራጥር ይችል ይሆናል ይሄ ህግን የሚያስፈጽሙ ሰዎች ይህን እንደ ትልቅ ነገር አይወስዱትም ይሄ ያለ ነው መካኒዝሙ ያለ ነው አንዳንድ ድጋፍ ሲያስፈልጋቸው በትምህርት ቤት ውስጥ ይሄ የተለመደ ነው እንደዚህ አይነት ነገሮች መስራት ተከትል ኦቲዝም ያለባቸው ሰዎች ባድ ዩኒፎርም መጥፎ ዩኒፎርም መኖሩንም ላያስታውሱ ይችሉ ይሆናል ያንን ግላይ አድርጋችሁ አትውሰዱባቸው እንደዛ በመሆኑ ከሚበሉ ነገሮች ደግሞ የድንች ጥብስ እነዛ የሚወዷቸው ነገሮች ናቸው ከነዚህ ከሚፈልጋቸው ነገሮች ሌላ ላይፈልግ ይችል ይሆናል across the whole spectrum
again, these are mostly boys. So, you know, someone in middle school, a girl in middle school or high school shows them a little bit of attention. That's my girlfriend. And ሴት ልጅ ለምሳሌ ትንሽ ካነጋገረችው እንደ girlfriend አድርጎ ሊቆጥራት ይችላል እንደ ሴት ጓደኛው. የትም ቢገቡ ሰው ግቢ ውስጥ ቢገቡ ምንም እሱ አይታያቸው የሰው ግቢ ውስጥ ገባን ብለው አያዩም typically before someone with autism goes into a high place they will get naked and then ብዙ አካባቢ ሰው ያለበት ሲገቡ ራቁታቸውን ይገባሉ እጃቸውን ወደ ላይ ማውለብለብ ይጀምራሉ መድኃኒት ላይ ሆነው አይደለም የሚያውቅ መድኃኒት ላይ ሆነው አይደለም መጀመሪያ እሱን ነው ማየት እጃቸውን ያውለበልባሉ ምግብ ደግሞ ችግር ነው ያ ድንች ጥብስ የሚበላ ለምሳሌ ከእናንተ መካከል ማን አለ ልጆቻችሁ የኔ ልጅ ድንች ጥብስ ይገላል በጣም ይወዳል Burger King man Wendy's been a gabzo የሰዎችን ምግብ አንስቶ ይሄዳል ያንን የድንች ጥብስ ብድግ አርጎ ይሄዳል እንደራሱ ለሰዎቹ ደሞ እኛ ማስረዳት አለብን ኦቲዝም እንዳለው እናስረዳቸዋለን ቅር እንዳይላቸው እሱን ካሰነዳናቸው ደግሞ በኋላ በቃ ልጅ እኔ እጁን ስለነከረው እኔ ድንች ጥብስ ውስጥ ይውሰደው ይላሉ አንስተን ደግሞ ከጣል ነው ያንን አሳ ጥብስ በጣም ንዴት ውስጥ ይገባል ስለዚህ እሱን ደግሞ ማድረግ አንፈልግም ኦሬንጅ ቨርጂኒያ ውስጥ አንድ ጊዜ ኦሬንጅ ቨርጂኒያ የሚባል ከተማ ውስጥ ከምሳ በኋላ ስንራመድ ማክዶናልድን አየን እና ስንገባ የሆነ ሰውዬ ፍሬንች ፍራይስ ይበላ አገኘን የድንች ጥብስ ወዲያውኑ ገባኝ ልጅ ምን ሊያደርግ እንደነበረ ወዲያውኑ ስሙን ጠርቼ አቁም ና ተመለስለው ገባው ተመልሶ መጣ ሬስቶራንቱን ባይኔክስ ቃኝ ገባኝ ድንች ጥብስ እንደሌለ አቁም ብዬ ስጮ ጮክ ብዬ እንዳልኩት አልገባኝም ነበረ ሰው ሁሉ አፉን ከፍቶ ነው ያየው ስለ ድንች ጥብሱ ሳስረዳ ብዙ ጊዜ የሚደረግና የማይደረግ ነገሮች እንዲያስረዳ ብዬ ነው እና ይህም ለፖሊሶችና ለህግ አስከባሪዎች እንዲረዳ ነው smart enough to go back to their squad cars and they just happened to have each of them a bag of potato chips in the car. አሁን አንድ ጊዜ ሆነ ልጅ እንደገደል ነገር ውስጥ ገብቶ ህግ አስከባሪዎች ሲመጡ አንዳንዶቹ ሊገቡ አልፈለጉም ነበር ልጄ ወዲያውኑ ስለገባቸው የድንች ጥብሳለን ብለው ሲጠሩት ወጣ ከዛ ከጉርጓድ ውስጥ እና መረዳት ነው ዋናው እኚህን ልጆች መረዳት ነው አራት አመት በፊት የተደረገ ጥናት ነው ይሄ ኦቲዝም ያላቸው ልጆች ተነስተው ዝም ብለው ይሄዳሉ የት እንደሚሄዱም አይታወቅም አንድ ሶስተኛ ልጆች ደግሞ አይነጋገሩም እንደ ኖርማል ሰው በትክክል አይነጋገሩም ሁለት ሶስተኛ ደግሞ ቤተሰቦች የሚሰሩትን ነገሮች ያቆማሉ
ለልጆቻቸው ተብሎ ደጋግሞ ነው አንድ ነገር የሚሰሩት። ስፖርትን ይሰራ እንወስደዋለን። ብዙ ጊዜ ግን ቤት ውስጥ ነው መዋል የሚፈልገው። ውጭ ደግሞ ስናወጣው የሆነ ነገር ይሆናል። በጣም ያሳፍር ነገር ሊሰራ ይችላል ወይ ብለን ተጠንቅቀን ነው የምናየው። የሆነ ሚሊተሪ ግሮሰሪ ውስጥ ገብተን በጣም ጫጫት አለው። ልጄ ካርቱን ነበር መግፋት የነበረበት እቃውን የምንከታተትበትን። አሁን እየጠበቀን እኔም በአንድ በኩል ሄድን፣ ሚስቴም በአንድ በኩል ሄደች። ጎኑ የነበረችው ሴትዮ ቦርሳ ውስጥ ገባ ልጄ። እኔ ልክ ባየሁት ጊዜ ሴትዮዋም የቦርሳው ባለቤት አየችው። ወዲያውኑ ስሙን ጠርቼ እጅህን ወደ ላይ አርግ፣ ምንድን ነው እጅ ውስጥ ያለው ስል እጇን አወጣ። ወዲያውኑ ሴትዮዋን ነገርኳት ልጁ ችግር እንዳለበት እና ምንም ችግር ካስከተለ ያው እኛ እንትን እንላለን። በዛ ጊዜ አሁን ልጄ 16 ዓመቱ ነበረ። ወዲያውኑ ይሄ የሚታኘክ ነገር እንሰጠዋለን እና ያስረዳል እንዲህ አይነት ነገር ለውጭው ሰው ለማይገባው ሰው። ወዲያውኑ ያንን የሚታኘከውን ነገር ስንሰጠው ምላሱን እንዳያኝክ ወይ ነርቨስ እንዳይሆን እና ሴትዮዋም ታያለች ችግር እንዳለበት። ብዙ ጊዜ ቤተሰቦች ስራቸውን አቁመው የልጆቻቸውን ቴክ ኬር ማድረግ ይጀምራሉ፣ መንከባከብ ይጀምራሉ። በጣም ብዙ መፋታት ይመጣል በቤተሰብ መካከል። ሰባት ጊዜ ደግሞ የህግ ይመጣል። ህግ አስከባሪዎች ይገባሉ በእንዲህ አይነት ነገር ውስጥ። ማንበብ ትችላላችሁ ደግሞ አንዳንድ ነገር የሚሆነው። ህግ አስከባሪዎች ብዙ ጊዜ እንዲህ አይነት ነገር ውስጥ ለቤተሰብ ጋር ይመጣሉ። ብዙ ጊዜ ደግሞ እነሱ ናቸው የሚጎዱት፣ ኦቲዝም ያላቸው ልጆች። ሴት ልጅ ደግሞ ካላችሁ ኦቲዝም ያላት ብዙ ጊዜ በወንድ ትደፈራለች። 83% ጊዜ 50% ደግሞ ጊዜ ወንዶች ናቸው እንደዛ የሚሆኑት። 50% ይሄ ከ20 ዓመት በፊት የተደረገ ጥናት ነው። ብዙ ጊዜ 3% የሚሆኑ ነገሮች ናቸው የሚነገሩት ለህግ፣ አብሶ የሴቶች እንዲህ ሲደፈሩ። ሁለት ሺ 14 ላይ 1% ነው እንዲህ አይነት የተነገረው ለህግ። ልጃችን አንዳንድ ጊዜ ስንቀጣው በሩን ከፍተን ነው። በፊት ግን በሩን እየዘጋን ነበረ። ፕሮቫይደርስ ኤቢኤ ቴራፒ ሬስፒት አቴንደንት ኬር ዛት ሶርት ኦፍ ቲንግ ኤንድ ዊ ዊል ራንደምሊ ፖፕ ኢን
outside and knock on the window until they know, acknowledge that we're out there, that we're waving at them, and they think, oh, these people are friendly, and then we're checking on you. አንዳንድ ጊዜ ዝም ብለን በራፉን አንኳክተን እንዴት ነህ እንለዋለን ወይንም ወይንም በመስኮቱ ሄደን እናንኳኳለን ለምን የማይሆን ነገር እንዳያረግ ይያልን ነው የሚረዱት ሰዎች አንዳንድ ጊዜ ደግሞ የሚመጡት ቁጭ ብለው በዛው ተኝተው ይመጣሉ እርሱን እንደመርዳት Multiple studies show that 90% of folks, roughly, know their abuser. So the old stranger danger thing that we've all learned since we were little tiny kids, that's a myth. አንዳንድ ጊዜ ከውጭ ይመጣና ይመስለናል የሚጎዳቸው ልጆቻችን እንዳም የምናምነው ሰው ነው እንዲህ ጉዳት ሊያደርስባቸው የሚደርሰው ከልጆቻችን ጋር ግንኙነት ያለው ሰው ነው ብዙ ጊዜ ሊጎዳ የሚችለው። አንድ ጊዜ ከሆስፒታል ስልክ ተደወለልኝ። 14 15 አመቱ ቢሆን ነው ይሄ ልጅ። ደጋግሞ ልጄ እከሌ የኔን የማይሆን ቦታ ነክቶኛል ይላል። ትክክለኛ ጥያቄ መጠየቅ ጥሩ ነው ለምን እነሱ የሚያስቡትና የተደረጉት ነገር ተመሳሳይ ላይሆን ይችላል study done by the National Autism Association of kids that ran off and died 91% of the deaths were from drowning ብዙ ጊዜ 91% ውሃ ውስጥ እየገቡ የሰመጡ ነው የሚሞቱት number one thing is if you hear the word autism and a runner check water sources first autism ሆነና ከሆነና መሮጥ ከጀመረ ውሃ እዛ አካባቢ እንዳለ በጣም ተጠንቀቁ ለምን አይዋኙ ይሰምጣሉ አንድ ውሃ ውስጥ ከገቡ ልጅ መንሳፈፍ ይችላል ግን ማኘት ይሄን ያህል አይችልም other reasons for you know someone getting called out for a first responder against suspected substance abuse አንዳንድ ጊዜ ድራግም የሚወስዱት ነገር ካለ እንትን ሲጠራ ህግ ባለሙያዎች ሲጠሩ አንድ ጊዜ መናሰስ የሚባል ከተማ ውስጥ የሶስት ልጆች እናት ልጆቿን ይዛ አይስክሪም ይገዛልኝ አለ እናትየዋን ቢስትለው እናትየዋ እንዳይሮጥ ብላ ያዘችው ግን አያያዟ መሬት ላይ አርጋ ስለነበረ የሆነ ሰውዬ ቪዲዮ አነሳና ፖሊሶች ጠራባት ግን እሷ ምን ሊሆን እንደደረሰ ስላወቀች ነው ወዲያውኑ ይዛ ወደ መሬት ያዘችው ስለዚህ መጠንቀቅ አለባችሁ እንዲህ አንዳንድ ሰው ላይገባው ይችላል እናንተም ታረጉት ነገሮች ስለዚህ አስረዷቸው ሰውም ቆሞ ለማያየው አስረዷቸው ኦቲዝም እንዳለ እንዳለው ይሄ ልጅ እና ለምን እንደምታርጉት ይሄን ነገር አሁን እቺ እናት ከመንግስት ጋር እዳ ውስጥ ልትገባ ነበር yet to figure out why and she can't explain it to us never has
አሁን ልጃችን ካልሲ አያረግም እና የትምህርት ቤት ነርሱ በጣም ይገርማት ነበር ለምን እንደማያረግ እና እኛ ይገባናል እሱን ካልሲ ብናረግለት የሞቀው ጊዜ አንስቶ ወደ ክር ይቀይረዋል። አንዳንድም ቤተሰብ በልጃቸው ኦቲዝም በሆነ ልጅ ተገለዋል መሞትም አለ። አሁን የሆነ ልጅ የ22 ዓመት ልጅ እናትየዋ ተፋታ ለብቻዋ ለነበረም ታሳድገው ተለቅ ያለ ልጅ ነበረ። አንድ ሰኞ ጧት ሴትዮዋ ስራ አልተገኘችም። ቢሮ አለመግባቷን ሲያዩ 911 ሲደውሉ ፖሊስ ሲመጣ ሴትዮዋ ሞታ ወጥ ቤት መሬቷ ላይ ደም በደም ሆና ሞታ ተገኘች። አሁን ልጁ ፖሊስ ይዙት እናቴ ታለች እናቴ ታለች ማለት ጀመረ። እንዲህ አይነት ነገር ደግሞ ሊሆን ይችላል። አንዳንድ ጊዜ ደግሞ እናቶችም ልጆቻቸውን የሚገሉ አሉ። ከዛ የዛሬ 6 ወር ኦሪገን የሚባል ከስቴት ውስጥ አንድ እናት ከድልድይ ላይ ልጇን ጥላ አገላለች። ስለዚህ ይሄ ነገር እየተደጋገመ ነው። ብዙም ባይሆን ብዙ ጊዜ ማስረዳት ያስፈልጋል አካባቢውን ለሚያይ ሰው ለምን ይሄንን ነገር እንደምታረጉ ልጆቹን ለሚያስ ተሞክሩ ለምን እንደምትይዙ ወይ የምታረጉት ነገር ስለምትቀጡ ለምን እንደመዘጋጀት ያለብን ቀድመ መዘጋጀት ያለብን ለምንድን ነው? 2800 ካሊፎርኒያ ውስጥ ይሄ ጥናት የተደረገው በ124 ፖሊስ ኦፊሰሮች ነው በፖሊሶች ነው። 56% የሆኑ ህግ ባለሙያዎች አያውቁም ነበረ ፖሊሶች ልዩነቱን የአእምሮ ዝንግምተኛና እንዲህ አይነቱን። ይህንን ትምህርት ብዙ ቦታ ሄጄ አስተምሬዋለሁ እና አንድ ፖሊስ ነው እስካሁን ለምንድን ነው እዚህ መጥቼ የምማረው ይህንን ብሎ የተናደደው። ብዙዎቹ ለመርዳት ይፈልጋሉ። አሁን ብዙ ጊዜ ፖሊሶች ሲመጡ 911 እንደመደወል ይህንን አረጋጋለሁ ብሎ አይደለም የሚያስቡት። የተለያዩ መንገዶች አሉ ይህንን ማስታገሻ ልጁ ሲረበሽ። ሲአርቱ የሚባልና ሪች የሚባል ሲአርቱ ከ18 ዓመት በታች ልጆች ናቸው። ያኛው ደግሞ ከ18 በላይ ያሉ ናቸው። እኚህ መስሪያ ቤቶች እኚህ መስሪያ ቤቶች ይመጣሉ፣ ሳይኮሎጂስት ያቀርባሉ። እድሜውን ይጠይቃሉ። ሪች ፕሮግራም ደግሞ የራሳቸው ቢሮ አላቸው። ልጁ ከእናንተ ቤት መውጣት ካለበት ይወስዱታል።
ወዲያውኑ የሚሄድበት ቦታ አለ። እስር ቤት ደግሞ ከመጣ አርክ የሚባል ደግሞ መስሪያ ቤት አለ። ችግር ኃይለኛ ችግር ከመጣ የኔ ቁጥርም አለ። የመጨረሻው ገልጽ ላይ የኔ ፎቶግራፍ አለ፣ የኔ ስልክ ቁጥር አለ። እኔ ልረዳችሁ እችላለሁ። ብዙ ጠቃሚ ነገሮች አሉ እዚህ ዌብሳይት ላይ። መድኃኒቶች ደግሞ ቅድም ጠቅሼ የነበረ ለኦቲዝም የሚሆን ትክክለኛ መድኃኒት አለ እስካሁን የሚባል የለም። በጣም ጎጂ ነገሮች አሉት። አሁን የሚጠቀሙበት መድኃኒት መፍትሄ ትፈልጋላችሁ። በመድኃኒት የሚፈታ ነገር አይደለም። ለምን ይሄ ነገር አልተሞከረም። ክሊኒክሊም ትክክል ነው ተብሎ ገና አልተወሰነም። 15% 3-4 ጊዜ ይጠቀሙበታል። አሁን የሆነች ሴትዮ አንድ ጊዜ መጣችና ልጄን አዳንኩት ከኦቲዝም አድኛዋለች። ምን እያረግ ስላት በቀን 100 ክኒኖች እየሰጠሁት አለች። እሱ ከኦቲዝምም አልፎ ሌላ ችግር ውስጥ ገብቷል። እሺ፣ ምን ማድረግ ይቻላል? ስለዚህ ሁሉ ችግር ንገሩ። ጎረቤቶቻችሁን የምታውቁትን ሰው ተናገሩ። ስለ ኦቲዝም በደንብ አስረዱ፣ ተናገሩ በየሄዳችሁበት ቦታ። ከቤት ውጪ ልጃችሁን ካዩ ጎረቤቶቻችሁ ንገሩኝ። ወዲያውኑ መታችሁ ንገሩኝ። ሰውን ሊጠቅመውና ስለ ኦቲዝም የሚነግረው ነገሮች አሉ። አሁን ልክ እንደዚህ እንደ ፖስተር፣ እንደ ስቲከሮች ናይን ዋን ዋን ደግሞ ቁጥራችሁን፣ ስማችሁን፣ ሁሉ ነገር እንዲያገኝ ስጡ። አሁን ጎረቤቱ ውስጥ አንድ ጊዜ ግብዣ አድርገን ጎረቤቶቻችንን ጠርተን ይህንን ፎቶግራፍ አሳየናቸው። ይህንን ልጅ ውጪ ሲወጣ ካያችሁት 911 አትደውሉ፣ እኛ ጋር ደውሉ ብለን ቁጥራችን ሰጠናቸው። He wasn't doing it.
አሁን አንድ ጊዜ እንዲህ ጠፍቶብን የሄደበት ቦታ ሄድን የመሰለን ስናይ የሄደ መስሎን ጎረቤቶቻችን ወዲያውኑ ደወልንላቸው። እነሱ ወዲያውኑ መፈለግ ጀመሩ ሰፈር ውስጥ። ግን መጨረሻ ላይ ቤት ስንፈልገው ከበር ኋላ ቁሳጥን ስንፈልገው አጣ ነው። መጨረሻ ላይ አልጋ ላይ በብርድ ልብሶች ተከናንቦ ከተከናንቦ እዛ ውስጥ አገኘናል። ግን ዋናው ቁም ነገሩ ጎረቤቶቻችን ጎረቤቶቻችን ስለ ነገር ናቸው። እነሱም እንደ ቤተሰብ ሆኖ ነው የረዱን እና ተናገሩ። ለምን አለበለዚያ ዝም ብለው ፖሊስ ነው የሚጠሩት እና የባሰ ችግር ውስጥ ነው የሚገባው። ትምህርት ቤት ውስጥም ለሚያስፈልገው ሰዎች ለጥበቃዎቹም ለሁሉ ነገር መናገር ጥሩ ነው። አሁን እሳትን ቤት ውስጥ ሲነሳ ከሚጮህ እዛ ውስጥ ድምጽ ከቶ እሳት እየመጣ ነው ወደ በር ሂዱ የሚል ቃል መክተት እዛ እሳት አላርም ውስጥ የእሳት ደወል ውስጥ ለምን አይገባቸውም ልጆቹ እሳት ሲነሳ እነሱን የሚጎዳቸው አይመስላቸውም። እዛው ቆሞ ሊቃጠሉ ይችላሉ። እሳት እንደሆነ ይገባሉ። መናገርና ማስረዳት ጥሩ ነው። 911ም አምቡላንስም ተጠርቶ ሲሄዱ አብረዋቸው ገብተው መሄዱ ጥሩ ነው። ለምን ያ ሁሉ ጩኸት የ911 እና የመኪናው ጩኸት እዛ ውስጥ ስላለ ያስደነግጣቸዋል እና ሌላ ችግር ውስጥ ሊገባ ይችላል። ከፖሊሶችም ጋር የልጆቻችሁን ፎቶግራፍ እና አንዳንድ ኢንፎርሜሽን ጽፋችሁ ብትሰጡ ጥሩ ነው። አንዳንድ ነገር የሚያደርጉትን ሲደነግጡም የት መሄድ እንደሚወዱ የማይወዱትን የሚወዱትን ነገር እንዴት እንደሚነጋገሩ ውሃ አካባቢያቸው ያለውን የቤታችሁንም ካርታ ማሳየትም ጥሩ ነው። የት አካባቢ ሊደበቁ እንደሚችሉ መንታ ቤት የት እንዳለ መስኮት የት እንዳለ ለምን አንዳንድ ጊዜ እሳት አደጋም ቢመጣ የት እንዳሉ ቶሎ ቢነገራቸው ሊያቀለው ይችላል። አንድ ድል ስለሚኖር ገብቶ መውጣት አለበት ቶሎ ብሎ ያ እሳት አደጋ ሰው። ኤ ኢንፎርሜሽን ቢ ኢንፎርሜሽን ስፔሲፊክ ፎር ቨርጂኒያ ሴክሽን ኢ
ወደ 300 የተጻፉ ነገሮች አሉ ስለ ኦቲዝም። ኢንተርኔት ላይ ተገብቶ ቢታይ ብዙ ነገሮች አሉ፣ ብዙ ሊያስተምረን የሚችል ነገሮች። That's the one for Virginia, but every state, DC, everybody has one. They're usually run by the state police of each state. And you know, George, what is the police list like? There's some examples. There's lots of them. There's a lot of them. Where a son sits in the car. There's a lot of them. Photograph of them. And then information set up. ብዙ ጊዜ ደግሞ እርዳታም ቢመጣላቸው መሮጥ ነው የሚፈልጉት፣ መረዳት አይፈልጉም። ብዙ ጊዜ መኪናችሁ ውስጥም ስለ ልጁ የሚያስረዳ ነገር ብታስቀምጡ ጥሩ ነው። አደጋ እንኳን ቢደርስባችሁ እርዳታ ቢመጣ ልጁ አንድ ነገር ቢያደርግ ለምንድን ነው ይሄ ልጅ እንደዚህ የሚያደርገው ተብሎ ወዲያውኑ እንዲገባቸው አምቡላንሱ። አንዳንድ ጊዜ ልጁ የውሸቱን እንዳይመስል ይሄ ወረቀት ይጠቅማል። እዛ ውስጥ ቁጭ ሲል ሌላ ደግሞ እንደዚህ stupid people card የምንለው ነገር አለ። እኔ ጦረታ ያወጣሁ ወታደር ነኝ። It says Ian Campbell has autism. Autistic children may experience difficulty in certain situations that may cause them to exhibit undesirable behaviors. These outbursts may have often happen for no apparent reason, maybe due to child inability to tolerate. የሆነች ካርድ ቦርሳዬ ውስጥ አስቀምጫለሁ ስለ ልጅ የሚያስረዳ ለምን እንደዚህ እንደሚሆን ልጄ ሳልቀጣው ቀርቼ አይደለም ችግር ስላለበት ነው ብዬ ጽፌ አስቀምጫታለሁ ያችን ነገር። ስለዚህ ያንን ካርድ አውጥቼ እሰጠዋለሁ። ለምን በየቦታው ሲሄድ ልጄ የማይሆን ነገር ሲያረግ ያልቀጣሁት ይመስላቸዋል ሰዎች። ስለዚህ እውነት ልጄን እየቀጣሁ ነው ከችግር የመጣ መሆኑን በቃ በዛች ካርድ ላይ ጽፌ እሰጣቸዋለሁ። ለምን አንዳንድ ጊዜ አስተያየታቸው ትንሽ ግራ የገባቸው ይመስላሉ እና ወጣ አድርጎ መስጠት ጥሩ ነው። ብዙ ጠቃሚ ነገሮች አሉ። ስለዚህ ሊረዳቸው ይችላል። የኦቲስቲክ ልጆች ይሄ ምልክት በጣም ያስደስታቸዋል። እኚህ ምልክቶች ገና እዚያ አካባቢ አልተደረጉም።
talk to him and, hey, Ian, I got some french fries, come with me. He'd walk off in a heartbeat. So again, there's good sides and bad sides. እንዲህ አይነት ምልክቶች ጥሩም ነገሮች አሉ፣ መጥፎም ነገሮች አሉበት። ለምን አሁን ለምሳሌ የኔ ልጅ የድንች ጥብስ አለ ብሎ አንድ ሰው ቢወስደው ቀጥታ ነው የሮጠ የሚሄደው። ስለዚህ ብዙ ችግር ውስጥ ሊገባ ይችላል። አሁን ይሄ ልጅ ተገሎ እስከሚገኝ ድረስ በጣም ብዙ ጊዜ ነበር የፈጀው። አሁን 800 ልጆች እንዲህ ተገለዋል። ዋናው ቁም ነገሩ ልጁ ጠፍቷል፣ አንድ ነገር ሆኖ ሊሆን ይችላል። ስለዚህ ወዲያውኑ እርዳታ እንዲመጣ ማድረግ ነው፣ መደወል ነው ወደ ፖሊስ። ለምሳሌ ከቤቱ አንድ ብሎክ ራቅ ብሎ የተገደለ ሰው ልጅ አለ። ልጆቻችሁን ደግሞ ብዙ አስጠንቅቋቸው፣ መኪና ሲመጣ በጭራሽ መኪና አጠገብ እንዳይደርሱ። ሌላ ደግሞ እንደ የሆነች እንደ ሰዓት ነገር አለች። ያቺ ሰዓት ነገር ስንደውልባት ከፖሊስ ጋር ያገናኘናል። ልጁ ላይ ወይ እጁ ላይ ይታሰራል ወይ እግሩ ላይ ይታሰራል እና ሴንስ ያደርገዋል። ያለበት ልጁ ባንዲ ሊገኝ ይችላል። አሁን እቺ ሰዓት የምትመስለዋ ነገር ልጆቻችሁ ላይ ከታሰረች ቁጥር አላት። ያን ቁጥር ስትደውሉ ቀጥታ ወደ ፖሊስ ጋር ይሄዳል። ፖሊሱ ደግሞ ያሉበት ቦታ ልጆቻችሁን ሊያገኘው ይችላል። ዲቫይስ ናት፣ እንደ ኮምፒውተር ናት። አሁን ይሄ ደግሞ እንደ ሬዲዮ ደግሞ ጥሩ ነው፣ ጥሩ ሲስተም ነው። ፖሊሶች ልጆቻችሁንም እንዲያናገር እናንተንም እንዲያናገር ያደርጋል። ወዲያውኑ ፖሊሶቹ ይህንን ልጆቹ እንዳጠፉ ስለሚነገራቸው በዚች በዲቫይስ ወዲያውኑ ሊያገኙላችሁ ይችላሉ። ስራቸውንም ከሚሄዱበት ቦታ ወዲያውኑ አዙረው ወደዛ አካባቢ ሊሄዱ ይችላሉ እና ሊረዱ ይችላሉ እኚህ ልጆች። ብዙ ቦታዎች ግን ነጻ ናቸው። ህግ አስፈጻሚዎችን መጠየቅ ትችላላችሁ፣ ግን ሁሉም ይለያያል። ብዙ
ብዙ ጊዜ ራሳቸውን ገንዘብ አውጥተው ነው ይሄንን አይነት ሰው ገንዘብ ከፍሎ ለማግኘት በጣም በጣም ከባድ ነው። ሌላው መጠቀም ያለብን ነገር ባደጋ ጊዜ በአይፎን በታብሌት ያንን በሚጫኑበት ጊዜ በተለይ ማይናገሩ ከሆነ ያም ሊረዳ ይችላል። ይሄ የመረጃ ኮንታክት ኢንፎርሜሽን ነው። የጂፒኤስ ሲስተም ነው። ጥሩ ናቸው፣ ግን በጣም ዋጋቸው ከፍ ያለ ነው። በላማራጭ አለ ፕሮጀክት ላይፍ ሴቨር የሚባለው ሁሉም አሜሪካን ውስጥ ያለ ዘዴ ነው። ዲሲ ውስጥ ዲሲ ግን የለውም ላይፍ ሴቨር ፕሮጀክቱ። ሌላው ዌብሊንክ እና ዋየርለስ ነው። ይሄ በተለይ ለቨርጂኒያ ነው። ይሄ መጠየቅ ፈልጋለሁ። በዲሲ ውስጥ ብትሆን ኖሮ መጠየቅ ይችላሉ? ዲሲ ውስጥ ሆነው ለእርዳታ ሊሆን ይችላል። ፌርፋክስም ያው ሄሊኮፕተር ሊሰጣቸው ይችላል። በጣም ርቀም ከሆነ ግን ከዲሲም ሌላ ሰው ሊያገኙ ይችላሉ ለእርዳታ። የኦቲዝም ምዝገባ በሜሪላንድ ደቡባዊ ክፍል ብሔራዊ የምዝገባ ዘዴ አዘጋጅቶ ነበረ። መረጃውን ትሰጣቸዋላችሁ፣ መዝገብ ውስጥ ይገባል። ከዛ አካባቢ ያለው ሕግ አስፈጻሚ ጋር ይነጋገራሉ። ከዛ ሂደቱን ይጀምራሉ። የትም ቦታም ቢኖሩ እና አካባቢ ያለውን የህግ አስፈጻሚ ያንን ልጅ እንዲፈልጉ ሊያደርግ ይችላል። ይህም ጥሩ ሀሳብ ነው። ዋናው ጉዳይ ግን በማንኛውም በእነዚህ ቦታዎች ለምሳሌ ይሄ ነው። ኦንላይን ሄዳችሁ ታይፕ አድርጋችሁ 911 በመስራት የሚሰራ አይደለም። ከዚህ ህግ አስፈጻሚው ክፍል ውስጥ ይሄንን መረጃ ሰጥቶ ልጄን ልትከታተሉኝ ትችላላችሁ ወይ ማለት ይቻላል። ይሄ እኔ ልጅ ነው፣ ኦቲዝም አለበት፣ ይሄን መረጃ ልሰጥ እፈልጋለሁ። አንዷም ሴት እንደዚሁ ሊያነጋግሯት ይችላሉ። በዛ ፖሊስ ስቴሽን ያሉትን ኦፊሰሮች ማሰልጠን ያስፈልጋል በእንደዚህ አይነት ሁኔታ። እንደገና በቅርብ ጊዜ ውስጥ ሌላ ስልጠናም እንደዚሁ ሁለተኛ ዙር አካሂደናል። ምን ያህል ለማወቅ ያስፈልጋቸዋል? እኔ ኦቲዝም አውቃለሁኝ ሊል ይችላል። ማን ነው ኦፊሰር ለእኛ አካባቢ ኦቲዝም በሚመለከት የተመደበው? ሁል ጊዜ ሽቱ ላይ ያለውን ምን እንደሆነ ሊያውቅ ይችላል።
እናንተ ናችሁ ያው ንግግሩን መጀመር ያለባችሁ። ሌላው አማራጭ ሌላው ቀላል ዘዴ አለ። ኬማርት ውስጥም ጃይንት ውስጥም ወልማርት ውስጥ እዛ አካሄድ አላችሁ የጠፋ ልጅን እንዴት ማግኘት እንደሚቻል ከጥቂት አመት በፊት የኔ ልጅ አካል ጉዳተኛ አይደለም ምንድነው የሚካሄደው? ጆኒን አጣን ነው። በሩን ይቆልፉና ሁሉም ሰው ጆኒን ይፈልገው ነበር እዛ ስቶር ውስጥ። አገኙት ግን ከጥቂት ጊዜ በኋላ። 5 አመቱ ነው። አካል ጉዳተኛ አይደለም። አካሄድ አለው። ምን አይነት አካሄድ እንደሆነ ላነጋግራቸው እችላለሁ። እንዴት በፍጥነት እነዛ ልጆች ማግኘት እንደሚቻል VHF የሚባል ፕሮግራም አለ። ቻይልድን የመጠቆም ፕሮግራም አለ። ፍሪ ዲኤንኤ ኪት ደግሞ የሚባል አለ። መታወቂያ ካርድን የማግኘት ዘዴም አለ። ከሁለት ዓመት በፊት ቨርጂኒያ አዲስ ሕግ አስተላልፏል። ያ እናንተ መታወቂያ ካርዳችሁ ኮድድ ይሆናል። ለምሳሌ ልጃችሁ ባይነዳ የበዛ ጊዜ ልጁ ላይ እኔ ኦቲዝም አለብኝ ብሎ ኮድድ ይሆናል። ሌላው ደግሞ ስለ ቢጫ ካርድ በፊት ያሳየኋችሁ ነው። ፓርኪንግ የሚባለው ደግሞ በቃዋሚነት አካል ስንኩል ከሆኑ ይህንን ለዲኤምቪ $4 ከፍላችሁ ትልካላችሁ። የእኔ ልጅ ከመኪና ውስጥ በሚወጣበት ጊዜ ሜዲካል ዶክተሩ ይህንን ከሞላ ሁለት ይሙላ ሁለት አንደኛው መኪና ላይ ይደረጋል። ሁለተኛው ላይ ደግሞ ሎስት በሚለው ጽፉና $5 ከፍላችሁ ደግሞ ትልካላችሁ። አንድ የሰራሁት ነገር በዚህ በመታወቂያ ካርዱ መቆጣጠር ዘዴ በማንኛውም ጊዜ አካባቢ ካለው ሕግ አስፈጻሚ ጋር መነጋገሩ መገናኘቱ ጥሩ ነው። እዚህም ፖሊስ ዲፓርትመንት ያለ ይመስለኛል። ንግግሩን ጀምሩ። ዋናው እሱ ነው። አካባቢያዊ የመከላከል ዘዴ ደግሞ መስራት የምትችሉት መኝታ ክፍል ውስጥ ትቆልፉበታላችሁ። ሁልጊዜ ማየት አንፈልግም አንችልም።
ለምሳሌ ስራችሁ መስራት ብትፈልጉ እንዳይከፍቷቸው ማድረግ ትችላላችሁ። If they're on the higher functioning end of the spectrum, you know, it's just simple do not enter, no or stop sign on the door. That may be all you need to prevent them from going out that door. ከበሩ ከፍቶ እንዳይወጡ መከላከል ትችላላችሁ በዛው ነው በዛ መልኩ። አንድ ቤተሰብ ነበር ማቀው በሩን ዘጉ መስኮቱንም ዘጉ ያንን ሁሉ ጥሶ የወጣበት ጊዜ አለና አንዳንዴ የሚያስደንቅ ነገርም ይካሄዳል። በነገራችን ላይ ይሄን ነገር መስራቱ ከባድ አይደለም፣ በጣም ቀላል ነው ይሄን ነገር ለማድረግ። ደውሎችን ማድረግ ለምሳሌ በማታ በሚሆንበት ጊዜ እዛ ማቱ ላይ በሚረግጡበት ጊዜ እንደ ማስጠንቀቂያ ነገር ያስተላልፋል። እንደዚህ አይነቱም ሊጠቅም ይችላል። ከመኪና በሚወጡበት ጊዜ ሲት ቤልታቸው ማስለቀቅ ችግር ነው። ሌሎች የሚያደርጉላቸው አሉ ሲት ቤልቱን። ደንታ የላቸው መጥፎ ልብስ በመልበስ ለምሳሌ እንደዚህ አይነት ልብስ ከፕሮጀክት ላይፍ ሴቨሮች እነን መግዛት ትችላላችሁ። ለዛ ፕሮግራም ግን የዛን የልጁን መታወቂያ ቁጥር እዛ ላይ ማድረግ ይቻላል። ፍሪኩዌንሲ ነምበሩን የሬዲዮን እና የልጁን አይዲ ያገናኙታል። በክረምት ጊዜ ብራይት ከለር በሚሆንበት ጊዜ ጥሩ ነው። ይሄ ደግሞ ፖሊስ ዲፓርትመንት ሜሪላንድ ውስጥ የተጠቀሙት ነው። በፊት ለፊቱ እንደዚህ አይነት ተጽፎ የኔ ልጅ እንዳጋጣሚ ሆኖ በሚሄድበት ጊዜ የሚል ከዛ እንደዛ እያለ ይከታተላል። ጥቃት፣ ማስፈራራት በተለይ አካል ጉዳተኞች እና ኦቲዝም ያለባቸው በዚህ ጉዳይ ላይ ትኩረት ያስፈልጋቸዋል። የሌላውን ሰው አስተሳሰብ ማወቅ አይቻልም። ሌላው ምክንያት ለምን የሆነበት ምክንያት የተለየ ነው። ልጆችን ማስፈራራት ነው። የሚገባቸውን ነገር እንደማይገባቸው ያውቃሉ፣ ግን ያደርጉታል መልሰው። ልጆችን ማስፈራራት እንደዚህ አይነት ነገሮችን ይጠቀማሉ። እነዚህ አይነት ነገሮችን መከታተል አለባችሁ። ልብስ ሲቀደድ
የጸባይ ለውጥ የባህሪ ለውጥ የሚፈልጉት ነገር የሚያደርጉ ሲሆን ለምሳሌ ከጥቂት አመት በፊት ያ 5 አመት የ6 አመት ወደ ትምህርት ቤት መሄድ የሚፈልግ ልጅ ነበር ግን ትምህርት ቤት ሲሄድ በስ መፈለ በስ መሄድ አይፈልግም በስ መሄድ አልፈለገም በሱ ወደ ቤት ሲመጣ አንድ ቀን እና በስ ድራይቨሩ ልጁ ከገባ በኋላ አቢዝ ያደረገው ነበረ ኦቲዝም የሆነ ያለበት ልጅ በስ ውስጥ መጫወት መፈለግ መጓጓት እነዚህ ነገሮች ይታዩ ይችላል ይሆናል አካል ጉዳተኞችንና ልጆችን ማስፈራራት የሚለውን ነገር እንመልከት አካል ጉዳተኛ በመሆናቸው ልጆች እንዲያስፈራሯቸው መሆን አይገባውም ለምሳሌ ፌርፋክስ ልጆችን ማስፈራራት ጥቃት ማድረስ የተከለከለ እንደሆነ ይገልጻል ጥቃት ወይንም መመታት በ10 የትምህርት ቀን ውስጥ ይሄ ነገር ከተፈጸመ ክትትል ያስፈልጋል ክትትል መደረግ አለበት ይሄ ዋናው ጉዳይ ነው ይሄ በትምህርት ክፍል ውስጥ ይሄ ወዲያውኑ ርማት ማግኘት ያስፈልጋል ለምሳሌ አንዳንድ ልጆች አካል ጉዳተኛ ወይም ኦቲዝምን ያላቸው ሰዎች ቢያስፈራሯቸው ወይም ጥቃት ቢያደርሱባቸው እንዴት ነው መለየት ማስፈራራት የሚለውንና እንዴት ነው ከዲሳቢሊቲ ጋር ከአካል ጉዳተኛ ጋር ልናለያየው የምንችለው አንቺ ጋር እስማማለሁ ያስቸግራል ለመለየት አካል ጉዳተኛ ከሆነ ባጥሩ ሊጠቃ ይችላል ማስፈራራት ብቻ አይደለም አካል ጉዳተኞች ማስፈራራና ያኛው የተለያየ ነገር ነው እንደዚህ አይነት ነገር አለብኝ ብሎ ካመለከተ በእንደዚህ አይነት ሁኔታ ያው ሊከሰስና ሊቀጣ ይችላል እርምጃ መውሰድ መቻል አለባቸው ትምህርት ቤት በምትሄዱበት ጊዜ እንደዚህ አይነት ችግር ከደረሰ ደውሉልኝ ይሄ እንዴት አስፈላጊ እንደሆነ መግለጽ ስለሚያስፈልግ ይሄንን በጣም ትኩረት ስጡት እንደዚህ አይነት ነገሩን ways of kind of dealing particularly if the folks are on a higher functioning end of the spectrum again the calm approach cool down search yourself look them in the eye and mean it the calm approach but we'll talk about it and it'll be fine no you actually have to have them practice kind of role play the situation to tie out allachu so okay help assert humor avoid self talk get out ሀሀሶ የሚባል ደግሞ አፕሮች አለ ሀልፕ አሰርት ሁመር አቮይድ ሰልፍ ኤንድ ጌት አውት የሚል አለ ሳይበር ቡሊንግ ደግሞ አለ በጣም የሚያስፈራ ማስፈራራት ነው እንዴት ምን ማድረግ አለባችሁ ለዚህ አትሙት በደንብ አድርጋችሁ አዘጋጁት ጠብቁት
የትምርት ቤት ንብረት ማለት ምን ማለት ነው? በስኩስ ከገቡ ጀምሮ እስከ ትምርት ቤት እስከሚገቡ ድረስ ያ ሁሉ የትምርት ቤቱ ንብረት ነው። የኛ ኃላፊነት ይሄ ወደኛ የኛ ኃላፊነት ነው። ይሄ ከትምህርት በኋላ ያለ አክቲቪቲ ነው፣ እንቅስቃሴ ነው ወይም ተግባር ነው። ማንኛውም ነገር በዛ ጊዜ እስከ ተከናወነ ያ የነዛ ኃላፊነት የነዛ ነው። individual education plan የሚባል አለ። እንደ አስፈላጊነቱ የባህሪ ለውጥ የባህላዊ ችግር ካለ እንደዚህ አይነት ሁኔታዎችን ትምህርት ቤቱ አብሮት የሚኖር ነገር ስለሆነ በደንብ አድርጎ መፍትሄ የሚሰጥበት ሁኔታ መፈለግ መቻል አለበት። የመከላከሉ ድርጊት እነዛ ነገሮች ደግሞ ማድረግ ያስፈልጋል። ሌላው ማሰብ ያለብን ነገር ደግሞ ቢኖር ለምሳሌ ዌቭ አደርጋለሁ እጄን። ምን ማለት እንደሆነ ይገባቸዋል። እና አስቡበት እንደዚህ አይነት ነገር። ሌላው ሪሶርስ ደግሞ ስለ ጾታና ጾታን በሚመለከት ያለ መረጃ ልጆችን ማስፈራራት እና ጥቃት ማድረስ ይሄ ለራሳችሁ ብቻ ሊሆን ይችላል። ለምሳሌ ትልቅ አደጋ ጊዜ ቢከሰትስ? ኬሚካል ኒውክሊየርም ሊሆን ይችላል። እንደዚህ አይነት ነገር ቢኖር ይሄ ትልቅ ኢመርጀንሲ ነው። ምን ማለት ነው? ያ እንደዚህ አይነት ነገር አጋጥሟቸው ያውቃል? ለምሳሌ በትምህርት ቤት ውስጥ እንደዚህ አይነት ነገር ሲኖር ተከስቶ ያውቃል? እሳት በሚኖርበት ጊዜ አካል ጉዳተኛ ከዛ ከእሳት ቦታ ሁሉም ሰው ኃላፊነት አለበት ማውጣት ከዛ ቦታ። ለእኛ እናውቃለን፣ እዛው ጎረቤታችን ስለሆነ እዛ መድረስ አለብን። ይሄን አይነት እርዳታ ማድረግ አለብን። 15 ደቂቃ አላችሁ ለዛ፣ ወይም 10 ደቂቃ ቤታችሁን ለቃችሁ ይቻላል። ለምሳሌ ባትመጡስ? ቀድማ እንደዚህ አይነት ነገር በሚሆንበት ጊዜ ቀድማችሁ ማሰብ አለባችሁ። ለምንድን ነው ወደ ምዕራብ የምንሄደው? ወደ ምዕራቡ ወደ ምዕራብ መሄድ አለባችሁ። ምክንያቱም ወደዛ ስለሚሄድ እነዚህንም ነገሮች አስቡ። ለምሳሌ ካትሪናን በምንመለበት ጊዜ 10 ደቂቃ ነበራቸው ፓክ አድርገው ለመንቀሳቀስ። መረጃ፣ ሐኪሞች የሚያስፈልጋቸው መረጃዎች፣ ጠቃሚ የሆነችው ነገሮች በ10 ደቂቃ ውስጥ ፓክ አድርጎ መውጣት። ያ ትልቅ የልምድ ነው። ምክንያቱም
እንደዛ አይነት ትልቅ አይነት አደጋ አጋጥሞች ስለ አቅም ነበር there was one group home that was evacuated but they didn't take the records they took ሰዎችን ወሰዷቸው የተወሰዱትን ሰዎች መረጃ ስለሌላቸው እንዴት አድርገው ያገኙዋቸው ሰዎች ያ ዌብሊንክ ለዌብሊንክ ማውራው ነው ኢሜል አክሉኝ እኔ ኢሜል ልክላችኋለሁ እና በኢሜል መልሰጣችኋለሁ ቴክስት ማድረግን በጣም ይቸግረኛል ደውሉልኝ እና ልናወራ ምን እንችላለን ጥያቄ አላችሁ በሰዓቱን የጨረስ ነው እሺ ስለ ዲፕ ብሬን ስቲሙሌሽን ነው እየጠየቀ ነው ያለው እውነት ሊሆን ይችላል ሁሉም ኦቲዝም አንድ ኦቲዝም ከአንድ ኦቲዝም ይለያያል ከመስራቴ በፊት በደንብ መመርመርና ማጤን አለብኝ አንዳንዶቹ ስኬታማ ሆነዋል አንዳንዶቹ ደግሞ ዋጋ ቢስ ሲሆንበት ሁኔታ አለ family's sanity we had to stop doing the HIPAA therapy thing so yes ስለ ፖሊስ ኦፊሰሮች ስልጠና ጉዳይን በሚመለከት ነው የምትጠይቀው አሁን በድጋሜ ብዙ የተለያየ ነገሮች ነው የምታደርጉት እንደ ችሎታችሁ ይሄንን በድግ ማድረግ አንዳንድ ሰዎች የሚጠሉ አሉ መታወቂያ ወረቀቱ ኦቲዝም አለብኝ ብሎ የሚያሳየው መታወቂያ ካርድ ብዙ ሰዎች ሊያውቁ ይችላል እንደዚህ አይነት ሰዎች መሆናቸውን ካርዳቸውን አውጥተው እባካችሁ ደውሉልኝ ለአንድ ሰው ማለት ይችላሉ ምንጊዜም ሰፋ አድርጋችሁ ተመልከቱት ይሄንን በሌላ ክፍል ይሄንን ገለጻ አድርጌ ያለው ምክትሉ በሚኖርበት ጊዜ ለነገሩ ያዳምጣሉ እና ያም ይሰራል ለምሳሌ ፓርቲ ያለበት ቦታ ድምጽ ያለበት ቦታ እዛ አካባቢ ይዞራሉ ሰላም መሆኑን ያያሉ ከዛ አባቱ ያስቀመጠው መሳሪያ ነበረ ከፈተው ከዛ ጥይቱን አስገባ ከዛ ወደሱ አመለከተበት ስለዚህ አሁን የተለየ ነገር አለ አለ ከዛ መሳሪያን አስቀምጣለው አስቀመጠ
ከዛ until they could sort out what was going on. ወሰዷቸው ሁሉንም ይሄ ቤተሰብ ኦቲዝም ያለበት ሰው ያሳድግ ነበር። ሃያምስት አመቱ ነበር። ይሄንን ይገነዘብ ነበር ያይ ነበር። ወታደሮች የሚያደርጉት ነገር ያይ ስለነበር እነሱም ይሄንን አደረገ። Somebody was supposed to come by to watch all these individuals, but they never showed up. So these guys got into the liquor cabinet and the beer in the fridge, and we're having one of those on Grandpa, on Dad's beer and liquor. Because the fridge was going to have a beer. Before they got everybody handcuffed, you want to say, hey, you want a beer? No, no, no. I'm going to do it. I'm going to do it. I'm going to do it. ከዛ በኋላ እየተረዱ መጡ ቀስ በቀስ። ስለዚህ እዚህ የተለየ ነገር አለ ብሎ እንዲያስብ ያደርጋዋል። ትንሽ ጊዜ መውሰድ አለብኝ እንደዚህ አይነት ነገር ሲኖር ብሎ ማሰብ አለበት። ይሄ በጣም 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 አስጊ ሁኔታ ነው። እንዴት እንዳገኘ አቅም ግን እሱ ግን አደረገው ይሄን አገኘው። ሌላ ነገር አላችሁ? ኦኬ ብትጠይቁት እርግጠኛ ናችሁ? Any questions? I'll hang out for a bit. Thanks for coming. Appreciate it. አመሰግናለሁ ስለመጣችሁ። Be safe out there. Be safe ከዚህ በኋላ።